እንኳን ደስ አላችሁ ለላላችሁ ወዳለሁ የዛሬው መግለጫ ሁለት መሰረታዊ ነገሮችን ነው ለነግራችሁ የፈለኩት እንግዲህ አሁን ምን ገኘው በማከላይ ትግራይ ተራራዎች ውስጥ ነው በመንግስት እንደታወጀው የሶስተኛው ምዕራፍ መጨረሻው ምዕራፍ ነው የነበር ነው በዚህ መሰረት በቀደምለት ነገው የተነጎዳ መቀሌ እንገባለን ብያችሁ ነበር በዛ መሰረት ትላንትና መቀሌ ገብተናል እንግዲህ የዚህ ምዕራፍ የሶስተኛው ምዕራፍ ዋናው መሰረታዊ ባህሪው ማጥቃት ነው የነበረው ይሄ ማጥቃት ደግሞ በመሰረቱ የጁንታውን ቡድን ይዞ ወደ ፍርድ ቤት ለማቅረብ እነሱ እንዳያዙ የሚከላከለውን ኃይል አጥቅተ ከተቻለ በመማረክ ወይ በማቁሰል ወይ በመግደል እነዚህ ሰዎች መያዝ ነው የነበረው ማጥቃቱ ባህሪው ይሄ ነው በዚህ መሰረት ከተላያየ አቅጣጫ በመሰረቱ ከ ምስራቅ ከደቡብና ከሰሜን and ከምዕራብ ወደ መቀሌ የሚተመው የኢትዮጵያ ሰራዊት የዚህ አይነት ባህሪ ያለውን የውጊያ አካሄድ ነበር ይዞ ሲሄድ የነበረው ይሄ የውጊያ አካሄድ ከ መቀሌ መያዝ በኋላ ከትላንትና በኋላ ማለት ነው በመሰረቱ ዋናው አይሆንም ማጥቃት አይሆንም እንግዲህ ዓለም የውጊያ ሳይንስ እንደሚያስተምረን በመሰረቱ የውጊያ አካሄዶች በሁለት ካታጎሪ ይከፈላል ማጥቃት መከላከል ማረጋጋትና የመልሶ ማቋቋም ነው እና አሁንኛ ከዚህ ከማጥቃት በኋላ ዋናው የሚሆነው መልሶ ማቋቋም ሆኖ ሁለተኛ ማጥቃት የሚባለው ሁለተኛ ደረጃ ይሆናል ሁለተኛ ደረጃ የሚይዝበት ምክንያት ጁንታው የሸሸበትና እነሱን ተቆጣጥረን ወደ ህግ እስክናቀርብ ድረስ ኦፕሬሽኑ ስለሚቀጥል ኦፕሬሽኑ ደግሞ መላውን ትግራይ የሚያካልል ሳይሆን የተወሰኑ አካባቢዎችን ስለሆነ በዚህ መሰረት ኦፕሬሽኑ ሁለተኛ ደረጃ ይዛል የማረጋጋት ስራው ደግሞ አንደኛ ደረጃ ይዛል ማለት ነው የምናረጋጋው ከቤት ንብረቱ የተፈናቀለ ህብረተሰብ አለ የትግራይ ህብረተሰብ ይሄ ከቤት ንብረቱ የተፈናቀለውን ወደ ቦታው የመመለስ ወደ ቤቱ ገብቶ የተለመደውን ሰላማዊ ኑሮ እንዲኖር የማድረግ ሌላው በተለያዩ የትግራይ ከተሞች በተለይም መቀሌ ውስጥ የተለያዩ የአጥፍቶ መጥፋት ተግባራትን ሊፈጽሙ የሚፈልጉ የጁንታው ቡድን ቡችሎች ስለሚኖሩ መቀሌን እንደ ሽሩባ ሰራተኛ በሚገባ ሽሩባ ሰርተን እስክናጠናቅቅ ድረስ በርካታ ኃይል ወደ መቀሌ አይገባም ይሄ ማለት የእነዚህን ሰዎች የመለቃቀሙና የማጥራቱን ስራ በሚገባ እንሰራለን እስከዛ ድረስ መቀሌ ውስጥ የሚሰራ የተወሰነ የተመደበ ኃይል አለ ይሄ የሸሸውን ጁንታ የሚከተል ኃይል አለ ሳይሰሙ ደግሞ ስለመሸነፋቸው ሳይሰሙ በየቦታው ምሽጋቸው ላይ ሆነው የጁንታው ኃይል ስንቅ ይስልክልናል መመሪያ ይሰጠናል ብሎ ደግሞ እዛው ተጎልቶ ይቀሩ አሉ እነዚህ ተጎልቶ ይቀሩትንም ለቃቅመን ወደ ህይወታ ትክክለኛው ህይወት እንዲመለሱ የማድረጉ ስራ በዚህ አይነት ተከፋፍለን እየሰራን እንገኛለን ማለት ነው በዚህ መሰረት ይሄ የሶስተኛው ምዕራፍ ኦፕሬሽን ተጠናቆ የመረጋጋቱ ስራና በሁለተኛ ደረጃ የኦፕሬሽኑ ስራ ይቀጥላል ማለት ነው እነዚህን ሁለቱን ካጠናቀቅን በኋላ ይሄ መልሶ መቋቋም የሚባለው ስራ ይቀጥላል ማለት ነው ይሄ መልሶ መቋቋም የፈረሱ የመሰረተ ልማት ተቋሞችን የመገንባት እንደ አክሱም ኤርፖርት አይነት ነገር ሌሎችም አካባቢዎች እንደዚሁ እነዚህን መልሰ የምታደራጅበትና የነበራቸውን ከውጊያው ቀደም ብሎ የነበረውን ቁመና
ሊዙ የሚችሉበት ደረጃ ማድረስ ማለት ነው የሚሆነው እሱ ከዚህ ከማረጋጋቱ በኋላ የሚመጣ ነው ስለዚህ የመጀመሪያው ልገልጽላችሁ የፈለኩት ይሄ ነው ሁለተኛው ስለ ልገልጽላችሁ የፈለኩት ነገር ምንድነው እየተማረኩ ያሉ ማረክን ስለሚሉት ወሬ ነው እሱን ልገልጽላችሁ ፈልገው ትላንትና ሰምታችሁ ከሆነ 30 ታንክና ባጫ ደበሌ ማርከዳ ለሚል ኢንፎርሜሽን ሰምታችሁ ይሆናል የሚገርመው ነገር የመረጃው ምንጭ ራሴ ነኝ ይሄን መረጃ ያገኘሁት በመጀመሪያ ራሴ ነኝ ምክንያቱም ጣላት ምን ሊያደርግ እንደምችል እየተከታተልኩ ነው ማዋጋው የውጊያውን መመራው እንደዛ ነው የመጀመሪያ ኢንፎርሜሽኑን የተናገረውንም ሰው አቃለው የጣላትን የዚህን የጁንታውን ቡድን ቡችላ ማን እንደሆነ ማቃለው ስመራው የነበርኩ 50 ለቃ የነበረ አሁን የጀነራል ማረግነትን ይዞ አገርን ከድቶ ቀደም ነው አገርን የከደው አብዲሌ መኪና ገስቶለት አገርን ሲያምስ በነበረበት ሰዓት ከሱ ጋር የቀኝ እጁ የነበረ ነው አሁን ደግሞ ከጁንታ ጋር ሆኖ ይሄን ሲል የነበረ ሰው ነው በዚህ እኛ በነበርንበት ግንባር የነበረ ማለት ነው እና በኢንፎርሜሽኑ ሰምቻለሁ ኢንፎርሜሽኑ እንግዲህ በተለያየ መንገድ ወደ ማስሚም ሶሻል ሚዲያ ወጥቷል ስለዚህ እግሬ አውጭኝ ብሎ ለራሱ እንዳይማረክ መግቢያ መውጫ የጠፋው ኃይል ባጫ ደበሌ የሚባለውን ሰው እንዴት አድርጎ ሊማረክ ይችላል አንደኛ ደረጃ ባጫ ደበሌን ሊማረክ ቀርቶ በአይኑ ሊያየው የማይችል ቦታ ነው ያለው ከባጫ ደበሌ ፊት ለፊት ያለው የሰራዊቱ ዌቭ ማዕበል በእንደዚህ አይነት የሚሊሻ ስብስብ ተሰብሮ መሪውን የምትማርክበት ሁኔታ ላይ አይደለንም ያለ ነው ስለዚህ ማረኩት የተባለው ነገር ሰውየው ይሄ በሬዲዮው ሰራዊታቸውን መዋጋት ያቃተ መዋጋት እንብያላቸውን ሰራዊት ሞራሉን ለመገንባት 30 ታንክንና ጀነራል ባጫ ደበሌ ማርከናል ብሎ ሲል በዛ ሞራሉን ለማነሳሳት ነው ባጫ ደበሌ ታንከኛ አይደለም ከታንክ ጋር የሚማርከው ስለዚህ ይሄ አዲስ ነገር አይደለም በአፋቸውና በምላሳቸው ኒኩለር ታጥቋል እነዚህ ሰዎች በአፋቸውና በምላሳቸው ምን እንደሆኑ ባናቅም ስማቸውን የምናቃቸው ዩፎ እንደሚባሉት አይነት አድርጎ ራሳቸውን ይገልጻሉ ስለዚህ ውጊያ ምን እንደሆነ ጦርነት ምን እንደሆነ ማያቁ ሰዎች እንዲህ አይነት መሪን ማረክን ሲሉ ሲናገሩ አይደንቅም የመጀመሪያውን ግንባር ቀደም ያለውን ሰራዊት መማረክ ያቃተው ጀነራል ወይም ደግሞ ወታደር የግንባሩን መሪ መማረክ አይችልም በመጀመሪያ ደረጃ ግንባር ያለውን ወታደር መማረክ መቻል አለብህ እሱ ልትማርክ ደግሞ እኔ ምን አይነት ውጊያ ነው ማካሄደው ከማን ጋር ነው ምዋጋው እንዴትስ ዋጋለው ብለህ ማሰብና ያን መመለስ መቻል አለብህ ሚሊሻ ሰብስበ የጦር መሳሪያን ከመከላከያ ሰራዊት ዘርፈ ስላስታጠቅ ጦርነትን አካሄዳለው ሚሉ ጂሎች ናቸው ተሰባስቡት ጦርነት እንደዚህ አይደለም ሚሊሻ ሰብስበ የጦር መሳሪያ ብረት ስላሸከምከው ጦርነት አካሄድኩ ማለት አይቻልምና ስለዚህ ይሄንን ማያቁ ሰዎች የግንባር መሪን ማረክን ቢሉ እንትን አይደለም የሚደንቅ አይደለም እና ያ ውሸት መሆኑን እና ይሄው ዛሬም እየበራን ነው በማዕከላዊ ትግራይ ተራራ ውስጥ ነው ያለነው ምናልባት ነገ ተነጎዳ ከጀነራል አበባው ጋር ሆነን በአንድ ላይ ለእናንተ ለራሳችሁ ኢንተርቪው አብረን እንሰጣለን ከዛ በተረፈ መማረክ መጣም በእነዚህ አንማረክም ምክንያቱም
የሚማርክ ነገር ስለሌላቸው የሚማርክ ነገር ስለሌላቸው በእነዚያን ማርክ የሚምንማርክ ከሆነ በኢትዮጵያና በኢትዮጵያ ህዝብ ብቻ ነው የሚሆነው። ስለዚህ ሁለተኛው ለነግራቸው የፈለኩት ይሄ ነው። ከዛ በተረፈ ድል በድል ላይ ያስመዘገብን ነው ያለነው። ይሄን ጁንታ ካቴና አስገብተንለት ወደ ፍርድ ቤት ማቅረባችን የማይቀር ነው። ይሄ ለነግራችሁ የመጣሁት አመሰግናለሁ።